ባለፈው ሳምንት እንደ ባለአእምሮ አስቡ በሚል ርዕስ የእግዚአብሔርን ቃል ማየት ጀምረናል። ዛሬ ክፍል 2 እና የመጨረሻውን ክፍል አብረን እናያለን። መጽሐፍ ቅዱስ ያዝን ሰዎች በአንደኛ ጴጥሮስ ምዕራፍ 4 ከቁጥር 7 ጀምሮ ያለውን ሐሳብ እናነብና እግዚአብሔር እንዲያስተምረን እንጸልያለን። ዳሩ ግን የነገር ሁሉ መጨረሻ ቀርቧልና ቀርቧል እንደ ባለአእምሮ አስቡ ትጸልዩም ዘንድ በመጠን ኑሩ ፍቅር ያጥያትን ብዛት ይሸፍናልና ከሁሉ በፊት እርስ በርሳችሁ አጥብቃችሁ ተዋደዱ። እግዚአብሔር ባለ ብዙ ምሕረት፣ እግዚአብሔር ባለ ብዙ ቸርነት፣ እግዚአብሔር ባለ ብዙ ፍቅር፣ እግዚአብሔር ባለ ብዙ ትዕግስት በጌታ በኢየሱስ ክርስቶስ ስም በምሕረት በጥበቃ በትዕግስት በቸርነት ዛሬም በሕይወታችን ላይ እግዚአብሔር የዘላለም አባት እየተገለጠ በሕይወት ስላኖርከንና ይህንን ቀን ስለሰጠህን በጌታ በኢየሱስ ክርስቶስ ስም እናመሰግናለን። አምላካችንና አባታችን እግዚአብሔር ሆይ ባንተ ምሕረት በሕይወት እንዳለን ባንተ ጥበቃ በፊት እንደቆምን እናምናለን። ለዚህም እግዚአብሔር የዘላለም አባት ሌላ የምንሰጥ ምንም ነገር ባይኖረንም ምስጋናችንን አክብሮታችንን በልጅህ በጌታ በኢየሱስ ክርስቶስ ስም ላንተ እናቀርባለን። ለዘላለም ምስጋናና ክብር ለታላቁ ስም ይሁን። ቅዱስ አባት እግዚአብሔር ሆይ በጸሎት በፊት ቀርበናል። አምልኳችንን ወደ አንተ አምጥተናል። አሁን ደግሞ ከቃልህ ልንሰማ በፊት አለንና በጌታ በኢየሱስ ክርስቶስ ስም የተባረከው ቃልህ እግዚአብሔር የዘላለም አባትና አምላኬ ሆይ በሙሉ ልብና በተከፈተ አእምሮ እንድንቀበለው ይህንንም ሰማን ሁሉ እንድትረዳንና እንድታግዘን በጌታ በኢየሱስ ክርስቶስ ስም እንጸልያለን። ቅዱስ አባት እግዚአብሔር ሆይ እኔም ባሪያ ቃልህን እንደሚገባ እንድናገረው መግለጥ በሚገባኝ ልክ እንድገልጠው እንድትረዳኝ በጌታ በኢየሱስ ክርስቶስ ስም ጸለይኩኝ። አሜን። እግዚአብሔር አምላክ የተባረከ ይሁን። ባለፈው ሳምንት አንደኛ ጴጥሮስ ምዕራፍ 4 ቁጥር 7ን መነሻ አድርገን እንደ ባለአእምሮ አስቡ የሚለውን ሐሳብ መነጋገር ጀምረናል። ወደ ዛሬው ሐሳቤ ከመግባቴ በፊት ባለፈው ሳምንት ያነሳናቸውን ሐሳቦች አለፍ አለፍ አድርጌ እከልሳለሁ። መጽሐፉ ምዕራፉ ሲጀምር ምዕራፍ 4 ቁጥር 1 ላይ ክርስቶስ በስጋ ስለኛ መከራን ስለተቀበለ ከእንግዲህ ወዲህ በስጋ ልትኖሩ በቀረላችሁ ዘመን እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትኖሩ እናንተ ደግሞ ያን ሐሳብ እንደ ቃጦር አድርጋችሁ ያዙት ይላል። በጣም ባለፈው ሳምንት ያሰመርንበት ሐሳብ ምንድነው? በስጋ ልትኖሩ በቀረላችሁ ዘመን የሚለውን ሐሳብ ነው። ይህንን ክፍል ጴጥሮስ እየጻፈላቸው ላሉት ሰዎች ስላለፈው ነገር አይደለም ከዚህ በኋላ እንዲያስቡ ወይም ከዚህ በኋላ ባለው ኑሯቸው ትኩረት ሰጥተው እንዲመለከቱት ያሻው ነገር ከዚህ በኋላ በቀረላችሁ ዘመን ከዚች ደቂቃ ከዚች ሰዓትና ከዚች ጊዜ በኋላ በቀረላችሁ ዘመን እንደ እግዚአብሔር ሐሳብ እንጂ እንደ ሰው ምኞት እንዳትኖሩ ይህንን ደግሞ እቃጦር አድርጋችሁ ያዙ ብሎ በነገራቸው ሐሳብ ውስጥ እያብራራና እየዘረዘረ ከመጣ በኋላ ቁጥር 7 ላይ ሲደርስ ዳሩ ግን የነገር ሁሉ መጨረሻ ቀርቧል ይላቸዋል። ነገር ሁሉ መጨረሻ ቀርቧል፣ ሁሉ ነገር ወደ መጨረሻው እየሄደ እየተጠጋ ያለበት ጊዜ ላይ ትገኛላችሁ። ስለዚህ የነገር ሁሉ መጨረሻ በደረሰበት በዚህ ዘመን የነገር ሁሉ መጨረሻ በተቃረበበት ሁኔታ ውስጥ ከናንተ የሚጠበቅ አንድ ነገር አለ። እንደ ባለአእምሮ አስቡ ይላቸዋል። እንደ ባለአእምሮ አስቡ ይላቸዋል። ይሄን አያይዞ የሚናገራቸው ብዙ ሐሳቦች ከታች አሉ። እኔ ግን መናገር የምፈልገው በዚህ ሐሳብ ላይ ቆሜ ስለሆነ ባለፈውም ሳምንት ይሄንን ሐሳብ ነው ያወራነው። እንደ ባለአእምሮ አስቡ። እነዚህ ሰዎች እንደ ባለአእምሮ ከሚለው ሐሳብ ስንነሳ አእምሮ እንዳላቸው ጴጥሮስ እርግጠኛ ነው። አእምሮ አላቸው፣ ግን ያላቸውን አእምሮ እንዲጠቀሙበት ነው እየመከራቸው ያለው፣ እንዲያስቡበት ነው እየነገራቸው ያለው። ባለፈው ሳምንት ስለ አእምሮ ስንነጋገር
አማርኛው መዝገበ ቃላት አምሮን ህሊና ወይም ናላ ብሎ ይተረጉማል። ስለዚህ ህሊና እንዳለው ሰው እንዲያስቡ ነው እየነገራቸዋለሁ። አምሮ የህይወት ማስተዋያ ነው። አምሮ የውቀት መፈጠሪያ ወይም መመንጫ ነው። አምሮ ያለፈው ትውስታ ወይም እውነታ ማቆያ ነው። ስለዚህ ማንም ሰው ሲፈጠር አምሮ አለው። ሰው እግዚአብሔር ሰውን ሲፈጥረው አምሮ እንዲኖረው ወይም እንዲያስብ አድርጎ ነው የፈጠረው። በውድቀት የሰው ልጆች አምሮ ቢበላሽም ከመፈጠሩ ጀምሮ የሰው ልጅ አምሮ ነበረው። ግን ይሄ የተበላሸ አምሮ በክርስቶስ ኢየሱስ ስንሆን ተቀይሯል። ለዚህ ነው መጽሐፍ ቅዱስ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 16 ላይ እኛ ግን የክርስቶስ ልብ ወይም የክርስቶስ አምሮ አለን ይላል። እነዚህ ሰዎች የዳኑ ናቸው። ስለዚህ ከመዳን በፊት ስለነበራቸው አምሮ አይደለም እያወራላቸው ያለው። ከዳኑና በክርስቶስ ኢየሱስ አምሯቸው ከታደሰ ወይም የክርስቶስን አምሮ ከተቀበሉ በኋላ በዛ አምሮ እንዲያስቡ እንደዛም አምሮ እንዲኖሩ ነው እየመከራቸው ያለው። ምክንያቱም በቀረላቸው ዘመን እግዚአብሔርን ደስ ማሰኘት እንዲችሉ፣ በቀረላቸው ዘመን እንደ እግዚአብሔር ፈቃድ መኖር እንዲችሉ፣ በቀረላቸው ዘመን እግዚአብሔር ከነሱ በሚጠብቀው አስተሳሰብ ውስጥ ገብተው ጌታን እያከበሩ መንቀሳቀስ እንዲችሉ እንደ ባለአእምሮ ማሰብ ወሳኝ ስለሆነ ነው እንደ ባለአእምሮ አስቡ የሚላቸው። ስለ አእምሮ ስንነጋገር ባለፈው ሳምንት አእምሮ ሐሳብ አይደለም ብለናል፣ ማሰቢያ ነው ብለናል። ስለዚህ ሐሳባችን እንዲስተካከል አእምሯችን መስተካከል አለበት። አእምሯችን ሐሳባችንን፣ ሐሳባችን ደግሞ ኑሯችንን ይወስናል። እያንዳንዳችን የምንኖረው እንደምናስበው ነው፣ የምናስበው ደግሞ እንደ አእምሯችን ነው። ስለዚህ የተስተካከለ አእምሮ ያለው ሰው እንደ ባለ አእምሮ የሆነ አእምሮ ያለው ሰው የተስተካከለ ሐሳብ ይኖረዋል። የተስተካከለ ሐሳብ ያለው ሰው የተስተካከለ ኑሮ ይኖረዋል። ይህንን መሰረት አድርጎ ነው እንደ ባለ አእምሮ አስቡ የሚላቸው። ይህን ሐሳብ መሰረት አድርገን ሰው ከአእምሮ ሲጎድል ስለሚሆኑ ነገሮች ባለፈው ሳምንት በብዙ አንስተናል። ምክንያታዊነት ይጠፋል። ነገሮችን ከእውነታ ባሻገር ተመልክቶ እንደ እግዚአብሔር ፈቃድ ማየት ያቅተዋል። ለዚህ ነው ዳዊት ሲናገር ሰው ክቡሩ ሰው አእምሮ እንደሌለው እንስሳ መሰለ ይላል። በስሜት የሚነዳ ነገሮችን ሳያመዛዝን የሚቀበል ለጥፋት የተሰጠ ለወጥመድ የተዘጋጀ ይሆናል ሰው እንደ ባለ አእምሮ ማሰብ ሲያቆም። ባለፈው ሳምንት ብዙ አንስተናል በዚህ ጉዳይ ላይ። ዛሬ እንደ ባለ አእምሮ ማሰብ የምንችልበትንና ለዛ የሚጠቅሙን ሐሳቦችን እንመለከታለን። መጽሐፍ ቅዱስ ኤፌሶን ምዕራፍ 4 ቁጥር 17 ላይ እንደዚህ ይላል። መጽሐፍ ቅዱስ ያዛላችሁ ኤፌሶን ምዕራፍ 4 ቁጥር 17ን አብረን እናየዋለን። በዚህ በኤፌሶን መጽሐፍ ላይ ጳውሎስ ለኤፌሶን ሰዎች ሲጽፍላቸው እንደዚህ ይላቸዋል። እንግዲህ አዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ፣ ልብ ብላችሁ ስሙኝ። እንግዲህ አዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ እላለሁ፣ በጌታም ሆኜ እመሰክራለሁ ይላቸዋል። እንግዲህ አሕዛብ በአእምሯቸው ከንቱነት እንደሚመላለሱ ከእንግዲህ በኋላ እንዳትመላለሱ። ይሄ ምልልስ የሚለው የሕይወትን ዘይቤ ወይም አኗኗርን የሚያሳይ ነው። ስለዚህ እነዚህ ሰዎች በጌታ ከማመናቸው በፊት ያለ ክርስቶስ በኖሩበት ዘመን ይመላለሱበት የነበረ የአእምሮ ከንቱነት አለ። ይሄ የአእምሮ ከንቱነት ደግሞ አሁን በዓለም ያሉ ሰዎች ወይም እዚህ ጋር አዛ ብሎ የሚጠቅሳቸው ሰዎች የሚኖሩበት ምልልስ ነው። በአእምሯቸው ከንቱነት ነው የሚመላለሱት ይላል። እናንተ ግን ድናችኋል፣ የክርስቶስን አእምሮ ተቀብላችኋል። ስለዚህ እንደ ዳነና የክርስቶስን አእምሮ እንደ ተቀበለ ሰው ከእንግዲህ በኋላ ልክ ቅድም በቀረላችሁ ዘመን ብለን እንዳየነው እዚህ ጋር ደግሞ ከእንግዲህ በኋላ አዛብ በአእምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ እላለሁ። ምክንያቱም በአእምሯችሁ ከንቱነት የምትመላለሱ ከሆነ ኑሯችሁም ከንቱ ነው የሚሆነው፣ ሕይወታችሁም ከንቱ ነው የሚሆነው። ወገኖቼ አእምሮ
ማሰብ የምንችልበት ነው። ሐሳባችን ምርጫችንን ይወስናል። ሐሳባችን ለነገሮች ያለንን ምልከታ ይወስናል። ሐሳባችን ሁኔታዎችን የምንመዝንባቸው ነገሮች ይወስናል። ስለዚህ ጳውሎስ እዚህ ጋር እየጻፈላቸው እንዳለው ባምሮ ከንቱነት መመላለስ ውስጥ ከገቡ ነገሮችን የሚያዩበት፣ የሚመዝኑበት፣ የሚለኩበት፣ የሚፈዱበት ነገር በሙሉ ከንቱ ነው የሚሆነው። ስለዚህ ይሄ ከንቱነት እንዳያገኛችሁ ከዚህ በኋላ ባለው ህይወታችሁ ባምሮ ከንቱነት አትመላለሱ። ይሄ ለኔና ለናንተም እኛም ከእንግዲህ በኋላ ስንኖር ክርስቶስን ያገኘን በክርስቶስ የዳንን የክርስቶስን መንፈስ የተካፈልን ሰዎች በምንኖርበት ዘመን ባምሮአችን ከንቱነት መመላለስ የለብን። ምናልባት ባለፈው ዘመናችን ባምሮ ከንቱነት ተመላልሰን ሊኖር ይችላል። ወተን ገብተን አድርገን አስበን ሊሆን ይችላል። ከዚህ በኋላ ባለው ህይወታችን ግን መጽሐፉ እንደሚለን በተለይ ከዳንን በኋላ በክርስቶስ ህይወታችን ከተለወጠ በኋላ ያለን ኑሮ ልዩነት የሚፈጥር መሆን አለበት። እነሱ ባምሮአቸው ከንቱነት የሚመላለሱት ኑሮ እኛም በተመሳሳይ እየተመላለስን ልንመስላቸው እንዳይገባ ነው መጽሐፉ የሚነግረን። ፊልጵስዩስ ምዕራፍ 2 ቁጥር 8 ላይ እንግዲህ በክርስቶስ ኢየሱስ ያለ ይህ ሐሳብ በእናንተ ደግሞ ይሁን ይላል። በክርስቶስ ኢየሱስ ያለ ይህ ሐሳብ በእናንተ ደግሞ ይሁን ይላል ጳውሎስ። ክርስቶስ የነበረው ሐሳብ አለ። ያ ሐሳብ ከክርስቶስ አምሮ የሚመነጭ ነው። ስለዚህ ክርስቶስ በዚህ ምድር ላይ ይመላለስ በነበረበት ጊዜ የነበረው አምሮ የነበረው ሐሳብ የናንተም ይሁን። ወገኖቼ ባምሮአችን ከንቱነት እንዳንመላለስ የሚያደርገን ባምሮአችን ከንቱነት እንዳንኖር የሚያደርገን በክርስቶስ ኢየሱስ ያለው ሐሳብ በእኛም ሲኖር ነው። ወይም የተካፈልነውን የክርስቶስን አምሮ ለማሰብ ስንጠቀምበት ነው። በሱ ስንሰራ ነው። በሱ ስንኖር ነው። ለዚህ ነው ጳውሎስ የፊልጵስዩስ ሰዎችን ያ ሐሳብ በእናንተ ዘንድ ይሁን፣ እሱ የተመላለሰበት ሐሳብ፣ እሱ የኖረበት ሐሳብ፣ እሱ ነገሮችን የመዘነበት ሐሳብ፣ እሱ ሕይወቱን የቃኘበት ሐሳብ፣ ያ ሐሳብ በእናንተ ዘንድ ደግሞ ይሁን። እነዚህን ሁለት ጥቅሶች ያዙልኝ። ከዚህ በኋላ የምናገረው ሐሳብ እነዚህ ላይ የሚያጠነጥን ስለሆነ ኤፌሶን 4 ቁጥር 17 ባምሮአችሁ ከንቱነት አትመላለሱ ይላል። እንግዲህ ባምሮአችን ከንቱነት እንዳንመላለስ ምን ማድረግ አለብን ብላችሁ ስትጠይቁ ደግሞ ፊልጵስዩስ ምዕራፍ 2 ቁጥር 8 በክርስቶስ ኢየሱስ ያለው ሐሳብ በእናንተ ይኑር ይለናል። እንግዲህ በክርስቶስ ኢየሱስ ያለው ሐሳብ ደግሞ በእኛ እንዲሆን ምንድን ነው የሚያስፈልገው ብላችሁ ስትጠይቁ ሮሜ ምዕራፍ 12 ቁጥር 2 እና 3 እንደዚህ ብሎ ይለናል፣ በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉት ይለናል። ስለዚህ በክርስቶስ ኢየሱስ ያለው ሐሳብ በእኛ እንዲሆን በእኛ እንዲገኝ በአእምሯችን መታደስ መለወጥ አለብን። አሕዛብ በሐሳባቸው ከንቱነት በአእምሯቸው ከንቱነት እንዳይመላለሱ እንደሚመላለሱ እኛም እንደዛ እንዳንመላለስ የክርስቶስ ሐሳብ የኛ ሐሳብ ወይም የክርስቶስ አእምሮ የኛ አእምሮ ሊሆን ይገባል። የክርስቶስ አእምሮ የኔ አእምሮ እንዲሆን ደግሞ አእምሮዬ መታደስ አለበት። የታደሰ አእምሮ ነው እንደ ክርስቶስ ማሰብ የሚችለው። ያልታደሰ አእምሮ ወይም ይሄ ከንቱ የሆነው አእምሮ መጽሐፉ እንደሚነግረን አሕዛብ እንደሚመላለሱ ይላል። ሮሜ ምዕራፍ 12 ቁጥር 2 ደግሞ ይህን ዓለም አትምሰሉ ይላል። ይሄ ዓለም የሚያስብበት ሐሳብ አለ። ነገሮችን የሚያይበት አይን አለ። የሚመዝንበት ሚዛን አለ። የሚለካበት ልኬት አለ። ስለዚህ የእናንተ ልኬት እንደዛ መሆን የለበትም ነው እያለ ያለ። የእናንተ ምልከታ እንደዛ መሆን የለበትም። ምልከታችሁ መቃኘት ያለበት በክርስቶስ አእምሮ ነው። ነገሮችን ማየት ያለባችሁ፣ መመዘን ያለባችሁ፣ መለካት ያለባችሁ ክርስቶስ እንደሚያስብ ክርስቶስ እንደሚያይ ነው። ያ ደግሞ የክርስቶስ አእምሮ የኛ እንዲሆን በየዕለቱ የታደሰ አእምሮ እንዲኖረን መጽሐፍ ቅዱስ ይነግረናል። ወገኖቼ አንድ መጽሐፍ ሳነብ እንደዚህ የሚል ሐሳብ አየሁበት። አእምሮን ሲገልጠው አእምሮ ወደብ ከሆነ መርከብ ይመጣበታል ይላል። አእምሮ ደግሞ ኤርፖርት ከሆነ ፕሌን ይመጣበታል ይላል። አእምሮህን ደግሞ ጋርቤጅ ካደረግከው ቁሻሻ ይጣልበታል ይላል። ስለዚህ ያደረግከው ነገር ነው ወይም ቅኝት ነው የምታስበውን
አንተስ ምገባውንና ምትኖረውን ነገር ምወስነው የሚለውን ሐሳብ ሲገልጥ ነው በምሳሌ የሚያሳየው። ወደብ ላይ አይሮፕላን አይመጣ መርከብ ነው የሚመጣው። ኤርፖርት ላይ መርከብ አይመጣም አይሮፕላን ነው የሚመጣው። ጋርቤጅ ውስጥ ንጹህ ነገር አይጣልም ቁሻሻ ነው የሚጣለው። ስለዚህ አምሮን ያደረከው ነገር ወደ አንተ የሚመጣውን ነገር ይወስናል የምትቀበለውን ነገር ይወስናል። ስለዚህ በክርስቶስ እንደዳነ የክርስቶስ አምሮ ያል እንዳለው ሰው እንደ ባለ አምሮ በማሰብ አምሮአችንን ከክርስቶስ አንጻር ስንቃኘው ወደኛ የሚመጡ ሐሳቦች ከዛ አንጻር የተቃኙ ይሆናሉ። ኑሯችን ህይወታችን ምልልሳችንም ከዛ ሐሳብ የአንጻር የተቃኘ ይሆናል። ያ ካልሆነ ግን ምልልሳችን ከንቱ ኑሯችን ይናለም የሚመስል ነው የሚሆነው። መጽሐፍ ቅዱስ 2 ቆሮንቶስ 11 ቁጥር 3 ላይ ጳውሎስ ለቆሮንቶስ ሰዎች ሲጽፍላቸው እናንተን እንደ አንድ ንጽሕት ድንግል ለክርስቶስ ላቀርብ አጭቻቸዋለሁ ይላቸዋል። ኤን ካለ በኋላ እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከመሆን ቅንነት እንዳትጎሉ ብዬ እፈራለሁ ይላል። ይሄ ነገር ምንድነው የሚያስረዳን? ሐሳብ ይበላሻል። ለዚህ ነው ሐሳባችሁ ተበላሽቶ። የሰይጣን ዋናው ታርጌት ሐሳባችንን ማበላሸት ነው፣ አእምሮአችንን ማጉደል ነው። እንደዚህ ዓለም እንድናስብና ነገሮችን እንድንመለከት ማድረግ ነው። ለዚህ ነው ጳውሎስ ዘፍጥረት ላይ እባቡ ሔዋንን ሐሳቧን እንዳበላሸ። አሁንም በአዲስ ኪዳን እናንተ ሐሳባችሁ ተበላሽቶ ለክርስቶስ ከመሆን ቅንነት፣ ክርስቶስ ከእናንተ ከሚፈልገው ህይወት፣ ክርስቶስ ከእናንተ ከሚፈልገው ኑሮ፣ ክርስቶስ ከእናንተ ከሚፈልገው ምርጫ፣ ክርስቶስ ከእናንተ ከሚፈልገው ምንም እንዳትጎሉ ብዬ እፈራለሁ። ምክንያቱም አእምሮ ይበላሻል። አእምሮ ከተበላሸ ሐሳብ ይበላሻል። ሐሳብ ከተበላሸ ኑሮ ይበላሻል። ይሄንን ነው ጳውሎስ ለዚህ ፈራለው ይላቸዋል። ወገኖቼ ሰይጣን አሁንም ይሰራል የሰዎችን አእምሮ ለማበላሸት። የሰዎችን አእምሮ እንደዚህ ዓለም በተለይ ክርስቲያኖች ከዚህ ዓለም አንጻር እንድናስብ፣ ዓለምን እንድንመስል፣ እንዳዛብ በአእምሯችን ከንቱነት እንድንመላለስ ያደርጋል። ለዚህ ነው ጳውሎስ ይሄን እፈራለሁ ብሎ ለቆሮንቶስ ሰዎች የሚመክራቸው። እና ምን አድርጉ ነው የሚላቸው? እንዳትበላሹ አእምሯችን ጠብቁ ነው እያላቸው ያለው። አእምሯችሁ ሁልጊዜ ከክርስቶስ አንጻር የተቃኘ ይሁን ነው እያላቸው ያለው። ወገኖች 2 ቆሮንቶስ 2:11 ላይ ብዙ ጊዜ የምናነሳው ሐሳብ አለ። በሰይጣን እንዳንታለል ሐሳቡን አንስተውም ይላል። የሰይጣን ሐሳብ አለ ማታለል፣ ነገሮችን ከእግዚአብሔር እይታ ውጪ እንድንቃኝ ከሽኖ ማምጣት፣ ልክ ሔዋንን እንዳሳታት የቆሮንቶስን ሰዎች ሊያስታቸው የሚመጣበት መንገድ እንዳለና እንዲጠነቀቁ ጳውሎስ እንዳሳሰባቸው። አሁንም በዚህ ምድር ላይ ስንኖር የሰይጣንን ሐሳብ ተጠንቅቀን ራሳችንን ካልጠበቅን ልንስት እንችላለን። በሱ አስተሳሰብ ተጽዕኖ ውስጥ ልንገባ እንችላለን። እይታችን፣ ምልከታችን፣ ምርጫችን፣ ድርጊታችን፣ ኑሯችን በተጽዕኖ ውስጥ ሊገባ ይችላል። ስለዚህ ይሄ እንዳይሆን ሁል ጊዜ የክርስቶስ አእምሮ እንዲኖረን አእምሯችንን በመታደስ መጠበቅ አለብን። እንደ ባለ አእምሮ ተመላለሱ። እንደ ባለ አእምሮ የሚመላለስ ሰው ከዚህ ዓለም እንደ አሕዛብ በአእምሮ ከንቱነት ከመመላለስ የተቆጠበ ሰው ነው። እንደ ባለ አእምሮ የሚያስብ ሰው የክርስቶስ ልብ ያለው በክርስቶስ ያለ ሐሳብ በሱ ውስጥ የሆነ ነው። እንደ ባለ አእምሮ የሚመላለስ ሰው አእምሮ በመታደስ የተለወጠለት ሰው ነው። ስለዚህ የዛሬም የባለፈው ሳምንት መልእክቴም ከዚህ አንጻር አስተሳሰባችን ተቃኝቶ በምንኖርበት ዘመን ውስጥ በምናልፍባቸው ሁኔታዎች ነገሮችን በእንደዚህ አይነት አምሮ እየመዘንን እንድናይ ነው። ክብር ለእግዚአብሔር ይሁን። ስለዚህ የክርስቶስ አምሮ እንዲኖረን በክርስቶስ ኢየሱስ ያለ ሐሳብ የኛም ሐሳብ እንዲሆን ሁልጊዜ በታደሰ አምሮ እንድንመላለስ ምን ማድረግ አለብን? ለዚህ የሚጠቅሙንን ሁለት ነገሮችን ተናግሬ መልእክቴን ጨርሳለሁ። እነዚህ ሁለት ነገሮች የመጀመሪያ የታደሰ አእምሮ እንዲኖር በክርስቶስ ኢየሱስ ያለ ሐሳብ የኛም ሐሳብ ሆኖ
በዚህ ምድር ላይ ስንኖር እንደ ባለአእምሮ እንድንኖር የመጀመሪያው አእምሮአችን ሁልጊዜ ከእግዚአብሔር ቃል አንጻር መቃኘት አለበት። የእግዚአብሔር ቃል ነው አእምሮአችንን የሚያድሰው። የእግዚአብሔር ቃል ነው እንደ ክርስቶስ ማሰብ እንድንችል አእምሮአችንን የሚሰራው። ስለዚህ ይሄ የእግዚአብሔር ቃል አእምሮአችንን የሚቃኝ፣ አእምሮአችንን የሚዋጅ፣ አእምሮአችንን የሚያድስ ስለሆነ የእግዚአብሔርን ቃል ሁልጊዜ ማንበብ፣ በእግዚአብሔር ቃል ሁልጊዜ አስተሳሰባችንን መመዘን መለካት አለብን። መጽሐፍ ቅዱስ ሁለተኛ ጢሞቴዎስ ምዕራፍ 3 ላይ እንደዚህ ይላል። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 እና 17 የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ ፍጹም እንዲሆን ሁሉ ጊዜ ለበጎ ሥራ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ይሄ መጽሐፍ የእግዚአብሔር መንፈስ ያለበት መጽሐፍ ለትምህርት ለተግሳጽ ልብን ለማቅናት በጽድቅ ላለው ምክር ሁሉ ይጠቅማል። ስለዚህ የዚህ መጽሐፍ ሥራ መገሰጽ ነው፣ መምከር ነው፣ ማስተማር ነው፣ ልብን ማቅናት ነው። ስለዚህ ይሄንን የእግዚአብሔርን ቃል ገንዘባቸው ያደረጉ ሰዎች ይሄንን የእግዚአብሔርን ቃል ወደ ውስጣቸው በማስገባት አእምሯቸው በዚህ ቃል የተቃኙ ሰዎች ሁልጊዜ ፍጹምና ለበጎ ሥራ የተዘጋጁ ይሆናሉ። ስለዚህ ይሄ ፍጹምነትና ለበጎ ሥራ መዘጋጀት ካስተሳሰብ የሚመነጭ ነው። አስተሳሰብ ደግሞ ከአእምሮ የሚነሳ ነው። ስለዚህ አእምሯችን የእግዚአብሔር ቃል ሲገባበት ከእግዚአብሔር ቃል አንጻር ሲቃኝና ሲስተካከል ሁሉ ጊዜ ፍጹም ደግሞም ለበጎ ሥራ የተዘጋጀን እንሆናለን። ለዚህ ነው መጽሐፍ ቅዱስ ምሳሌ ምዕራፍ 15 ቁጥር 32 ላይ ዘለፋን የሚሰማ አእምሮ አለው ይለናል፣ ወይም አእምሮ ይኖረዋል ይላል። ዘለፋን የሚሰማ ሰው ስለዚህ የእግዚአብሔር ቃል ይዘልፋል፣ ያስተካክላል፣ ይመክራል፣ መንገድ ያስይዛል። ስለዚህ ይሄንን የእግዚአብሔርን ቃል የሚሰማ ይሄንን የእግዚአብሔርን ቃል የራሱ የሚያደርግ ሰው ከእግዚአብሔር ቃል አንጻር አእምሮ ይቃኛል። ስለዚህ ወገኖቼ የኔና የእናንተ ሐሳብ በማጆሪቲ የሚመራ አይደለም። እኔና እናንተ አእምሯችንን በሚገጥሙን ሁኔታዎች እየቃኘን እንድንኖር አይደለም መጽሐፍ የሚያስብ። የኔና የእናንተ አእምሮ ሁልጊዜ መቃኘት ያለበት ከእግዚአብሔር ቃል አንጻር ነው። ሁልጊዜ አእምሯችን መመራት ያለበት ከእግዚአብሔር ቃል አንጻር ነው። ያኔ ነው እንደ ባለ አእምሮ ማሰብ የምንችለው። ያኔ ነው በክርስቶስ ልብ መመላለስ የምንችለው። ያኔ ነው በታደሰ አእምሮ በመኖር ከዚህ ዓለም አስተሳሰብ ነፃ መውጣት የምንችለው። ለዚህ ነው መጽሐፍ ቅዱስ ቆላሲያስ ምዕራፍ 3 ቁጥር 16 ላይ የእግዚአብሔር ቃል በሙላት ይኖርባችሁ ይላል። ምክንያቱም የእግዚአብሔር ቃል በሙላት ሲኖርብን የሚኖርብን ያለብን የእግዚአብሔር ቃል አእምሯችንን ይቃኘዋል፣ እንደ ባለ አእምሮ እንድናስብ ያደርገናል። ወገኖቼ ኢየሱስ ክርስቶስ በምድር ይመላለስ በነበረበት ሰዓት የእሱን አእምሮ የእሱን ሐሳብ ለሚከተሉት ሰዎች ያስተምራቸው ነበር። ሐሳባቸውን ከዛ አንጻር እንዲቃኙ አእምሯቸውን ከዛ አንጻር እንዲያስተካክሉ ኢየሱስ ክርስቶስ አብሯቸው በምድር በነበረበት ዘመን የእሱን ሐሳብ ያካፍላቸው ነበር፣ ወይም እንደሱ አእምሮ እንዲያስቡ እውነታን ያካፍላቸው ነበር። ከነገራቸውና ካካፈላቸው ነገሮች መካከል ለምሳሌነት እስኪ ማቴዎስ ምዕራፍ 5 ላይ ሄደን እንመልከት። ከቁጥር 43 ጀምሮ ይሄ የኢየሱስ ክርስቶስ ሐሳብ የኢየሱስ ክርስቶስ ሐሳብ እንግዲህ በክርስቶስ ያለ ሐሳብ በእናንተ ደግሞ ይሁን ይለለ። ኦኬ፣ በክርስቶስ ውስጥ ያለው ሐሳብ ምንድን ነው? ካሉት ሐሳቦች መካከል ኢየሱስ ሲያስተምራቸው እንደዚህ አለ፣ ባልንጀራህን ውደድ ጠላትንም ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ፣ የኔ ትምህርት፣ የኔ አእምሮ፣ የኔ ሐሳብ ይሄ ነው። ስለዚህ ይሄንን ስሙ፣ እኔ እምላችሁን ይላቸውና እንደዚህ ይላቸዋል፣ እኔ ግን እላችኋለሁ በሰማይ ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም አድርጉ፣ ስለሚያሳድዷችሁ ጸልዩ፣ እርሱ በክፎችም በበጎችም ላይ ፀሐይ ያወጣልና
ጻድቃንና ከኃጢአተኞችም ላይ ዝናብ ያዘንባል። ይሄ ነው ክርስቶስ አይሙ። ምንድነው የሚለው? የሚወዷችሁን ውደዱ የሚጠሏችሁን ጥሉ እንደተባለ ሰምታችኋል። ይሄ በጉም የነበረ ነው ደግሞ አሁንም ይሄ ዓለም የሚመራበት መርህ ነው። የሚወድን መውደድ የሚጠልን መጥላት። ግን እኔ ላችኋለሁ አለ ክርስቶስ፣ የኔ ሐሳብ ይሄ ነው፣ የኔ አይምሮ ይሄ ነው። የሚጠላችሁን ውደዱ፣ የሚረግማችሁን መርቁ፣ ለሚያሳድዷችሁ ጸልዩ። ይሄ የማይለወጥ እግዚአብሔር ሐሳብ ነው። እንደ ባለአእምሮ በማሰብ በምድር ባለ ህይወታችን እንድንተረጉመው የሚፈለገው እግዚአብሔር ቃል እውነት ይሄ ነው። የሚጠሏችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚያሳድዷችሁ ጸልዩ። ይሄ ከታደሰ አእምሮ፣ ይሄ ከክርስቶስ ልብ፣ ይሄ እንደ ባለ አእምሮ ከሚያስብ ክርስቲያን ይወጣል። አእምሯችን ካልታደሰ ወይም ቅድም እንደነገርኳችሁ እንደ አሕዛብ በአእምሯችን ከንቱነት ምንመላለስ ከሆነ ወይም ጳውሎስ ለሮሜ ሰዎች እንደተጻፈላቸው በአእምሯችሁ መታደስ ተመላለሱ እንጂ ይህን ዓለም አትምሰሉ እንዳለ ሳንታደስ ቀርተን ይህን ዓለም ከመሰልን ምላሻችን የሚጠላንን መጥላት ነው። ምላሻችን የሚያሳድደንን ማሳደድ ነው። ምላሻችን የሚረግመንን መርገም ነው። ይሄ ደግሞ መጽሐፍ ቅዱሳዊ አይደለም። ከእግዚአብሔር ቃል አንጻር ከተቃኘ አእምሮ የሚጠበቅ አይደለም። ይሄ በዚህ ዓለም ሐሳብ መመላለስ ነው። በአእምሮ ከንቱነት መመላለስ ነው። ስለዚህ የእግዚአብሔር ቃል እንደሚለን አእምሯችንን ቃኝተን ኑሯችንን በክርስቶስ ሐሳብ ውስጥ እንድንኖር የእግዚአብሔር ቃል የሚያስተምረው እውነት ይሄ ነው። ብዙ ሐሳቦችን ማንሳት እንችላለን። ወገኖቼ የእግዚአብሔር ቃል በምንም ምክንያት ልናመቻምቸው የምንችለው አይደለም። የተጻፈው እንድንኖረው ነው። እንድንመራበት ነው። አእምሯችንን ልባችንን ከዛ ሐሳብ አንጻር እንድንቃኝበት ነው። ሁላችሁን የምታውቁት ታሪክ አለ። መጽሐፍ ቅዱስ ሉቃስ 9 ምዕራፍ 54 ላይ ኢየሱስ ክርስቶስን ይቃወሙ ለነበሩ ሰዎች ዮሐንስና ያዕቆብ ኢየሱስን እንደዚህ አሉት፣ ከሰማይ እንደ ኤልያስ ከሰማይ እሳት ወርዳ ትብላቸው እንበልን አሉ። አያችሁ ተቃውሞን የሚያስተናግዱበት መንገድ? በቃ አንድ ጊዜ እሳት ከሰማይ ትውረድና ትብላቸው እንበላሉት። ኖ አለ ኢየሱስ። ምን አይነት መንፈስ እንደሆነላችሁ አታውቁማል። ይሄ መንፈስ የኔ አይደለም። የት እንዳመጣችሁት አላውቅም። እኔ አንዳንድ ጊዜ እንደ ክርስቲያን እግዚአብሔርን እንደሚከተል ሰው አማኝ ነኝ ድኛለሁ እንደሚል ሰው ብዙዎቻችን ጠላቶቻችንን እሳት ከሰማይ ወርዶ እንዲበላቸው እንጸልያለን። ወይም ባሉበት ስፍራ እሳት ከሰማይ እንዲወጥቅባቸው እንደ ዮሐንስና እንደ ያዕቆብ እንመኛለን። ምን አይነት መንፈስ ሆነልን ወገኖች? ከየት ነው ይሄንን መንፈስ የተካፈልነው? ከየት ነው ይሄንን መንፈስ ያገኘነው? ይሄንን ነው ኢየሱስ ያለው፣ ምን አይነት መንፈስ እንደሆነላችሁ አታውቁም ማለት። ምክንያቱም እነዚህ ሰዎች ቅድም ባነበብኩላችሁ ጥቅስ ላይ ጠላቶቻችሁን ውደዱ የሚለውን ስብከት የተማሩ ሰዎች ናቸው። የሚያሳድዷችሁን ጸልዩላቸው የሚል መልእክት የሰሙ ሰዎች ናቸው። የሚረግሟችሁን መርቁ የሚል መልእክት የሰሙ ሰዎች ናቸው። እዚህ ጋር ግን እሳት እናውርድ ይላሉ። ኖ አለ ኢየሱስ። ወገኖቼ ይሄ ክርስቲያናዊ አስተሳሰብ አይደለም። ይሄ የክርስቶስ ልብ አይደለም። ይሄ የክርስቶስ አእምሮ አይደለም። ማቴዎስ 26 ቁጥር 5 ላይ ሌላ ታሪክ እናገኛለን። ኢየሱስ ክርስቶስን ሊይዙት በመጡ ጊዜ መጽሐፉ እንደሚነግረን ጴጥሮስ ሰይፍ መዘዘና ኢየሱስን ሊወስዱት ከመጡ ሰዎች ያንዱን ጆሮ ቀነጠሰው። ከዛ ኢየሱስ ገሰጸው፣ ተው አለ፣ ሰይፍን ወደ ሰገባው መልስ። ሰይፍን የሚመዙ በሰይፍ ይጠፋሉ ብሎ ጆሮውን ወደ ቦታው መለሰለት ይላል። ኢየሱስ ክርስቶስ ጌታ። ወገኖቼ ሰይፋችን ወደ ሰገባው ይመለስ። ሰይፋችን ወደ ሰገባው ይመለስ። ሰይፍን
የሚያነሱ በሰይፍ ይጠፋሉ። ይሄ ነው የክርስቶስ ትምህርት። ክርስቶስ የሚጠሏችሁን ውደዱ ብሎ ሲያስተምር ጴጥሮስ በስፍራው ነበር። የሚያሳድዷችሁን መርቁ ሲባል ጸልዩላቸው ሲባል በስፍራው ነበር። የሚረግሟችሁን መርቁ ሲባል በስፍራው ነበር። ግን ከዛ እውነት ከዛ አስተሳሰብ ጎደለ። ክርስቶስን ለሚያዝ ለመጡ ሰዎች እነሱ በመጡበት መንገድ ሊገናኛቸው ሞከረ። ተዋለው። ዛሬም ጌታ ተው ይለናል። ተው። ሰይፋችሁን ወደ ሰገባ መልሱ። በሚገጥማችሁ በምታልፉበት ሁኔታ በምትሰሙት በምንታዩት ነገር ከምትሰሙትና ከምታዩት ነገር አንጻር እየሰጠን ያለው ምላሽ መጽሐፍ ቅዱስ አይደለም። እንደ አማኝ እንደ ክርስቲያን እንደ ባለ አእምሮ ሰይፋችንን ወደ ሰገባው እንመልስ። ሰይፍ የሚያነሱ በሰይፍ ይጠፋሉ። ይሄ ክርስቶስ ትምህርት ነው። ይሄንን ነው ክርስቶስ ሲያስተምርም ሲኖርም የነበረው። ይሄንን ነው ክርስቶስ እንድንተገብረው ትቶልን የሄደው። ዱካው እንድንከተል አእምሯችን ታድሶ የክርስቶስ ልብ እንዳለው ሰው ያሰብን እንድንመላለስ የተፈለገው ከዚህ አንጻር ነው። ክፉን አትቃወሙት ነው አይደለም። ልክ ያልሆነውን ነገር ልክ አይደለም አትበሉ ነው አይደለም። ያልተገባን ነገር ያልተገባ ነው አትበሉ ነው አይደለም። ልክ ያልሆነውን ልክ አይደለም፣ ክፉን ክፉ ነው፣ ያልተገባውን ያልተገባ አይደለም ልንል ይገባል። ምክንያቱም መጽሐፍ ቅዱስ ግለጡት ይላል። ክፉን ልንገልጠው ልንቃወመው ይገባል። ግን ከጥላቻ ግን ከማሳደድ ግን ከመርገም ግን ሰይፍ ከመንዘዝ አንጻር መሆን የለበትም። ይሄ መጽሐፍ ቅዱስ አይደለም። እንደ ባለ አእምሮ እንድናስብ የእግዚአብሔር ቃል ካስቀመጠልን መርህ ውጪ ነው። መጽሐፍ ቅዱስ መዝሙር 119 ቁጥር 85 ላይ ዳዊት ሲናገር ኃጢአተኞች ጫወታ ነገሩኝ ይላል። መጡና ጫወታ ነገሩኝ። ጫወታ ነገሩኝ ካለ በኋላ እንደ ሕግ ግን አይደለም ማለት ዳዊት ጫወታን የሚሰማ ሰው ብቻ አልነበረ። ንግግርን የሚያደምጥ ሰው ብቻ አልነበረ። ንግግሮችን ጫወታችን ወደሱ የሚመጡ ድምጾችን ከእግዚአብሔር ቃል አንጻር የሚመዝን ሰው ነበር፣ የሚያይ ሰው ነበር። ስለዚህ አጫውተውኛል፣ የሆነ ነገር እናድርግ ብለውኛል፣ እንዲህ ብለውኛል፣ ግን እንደ ሕግ አይደለም። ስለዚህ ተውኳቸው። ለዚህ ነው መጽሐፍ ቅዱስ ምስጉን ነው በክፎች ምክር ያልሄደ ይላል። ወገኖች፣ እኔና እናንተ በእግዚአብሔር ቃል ምክር ልንሄድ ነው የሚገባል። በእግዚአብሔር ቃል አንጻር አእምሯችን ሊቃኝ ነው የሚገባው። ስለዚህ የመጀመሪያው በአእምሯችን ከንቱነት እንዳንመላለስ የክርስቶስ ልብ ወይም ሐሳብ ወይም አእምሮ እንዲኖረን በታደሰ አእምሮ እንድንመላለስ አስተሳሰባችን ከእግዚአብሔር ቃል አንጻር መቃኘት አለበት። ሁለተኛ መጸለይ አለብን። መጸለይ አለብን። ቆላሲያስ ምዕራፍ 1 ቁጥር 9 ላይ መጽሐፍ ቅዱስ እንደዚህ ይላል። ቆላሲያስ ምዕራፍ 1 ቁጥር 9 መጽሐፍ ቅዱስ የያዝን ሰዎች ሄደና ነበዋለን። ጳውሎስ ለቆላሲያስ ሰዎች ሲጽፍላቸው እንደዚህ ይላቸዋል። ስለዚህ እኛ ደግሞ ይህን ከሰማንበት ቀን ጀምረን የፈቃዱን ዕውቀት መንፈሳዊ ጥበብና አእምሮን ሁሉ እንዲሞላባችሁ እየለመንን ስለ እናንተ ጸሎትን አልተውን። አእምሮን ሁሉ እንዲሞላባችሁ እየለመንን ስለ እናንተ ጸሎትን አልተውን። ይሄ ጳውሎስ ነው ለቆላሲያስ ሰዎች ወንጌል ለሰበከላቸው በጌታ ለወለዳቸው ሰዎች እንደ ባለ አእምሮ እንዲያስቡ አእምሯቸው ከዚህ ዓለም ከንቱነት እንዲጠበቅ እግዚአብሔር አእምሮን ሁሉ እንዲሞላባችሁ ስለ እናንተ እንጸልያለን ይላል። ምክንያቱም እርሱ አእምሮ ከዚህ አንጻር የተቃኘ ነው። የሚመላለሰው በእግዚአብሔር በተሞላ አእምሮ ነው። ስለዚህ ይሄ የእሱ አእምሮ የእነሱም እንዲሆን እነሱም እንዲያገኛቸው ይጸልይ ነበረ። ወገኖቼ፣ እኔና እናንተ ለራሳችን ይህን ጸሎት ልንወስደ ይገባል። እግዚአብሔር ሁል ጊዜ አእምሮን እንዲሞላብን፣ አእምሯችን ከቃሉ አንጻር እንዲቀኝ፣ አእምሯችን በክርስቶስ አእምሮ እንዲሆን፣ ልባችን እንዲታደስ፣
እግዚአብሔር በሚፈልገው አስተሳሰብ ውስጥ ኑሯችን ተቃኝቶ እንድንመላለስ መጸለይ አለብን። አእምሯችን እንዲሞላ ይሄንን ነው መጻፍ የሚላችሁ። መዝሙር 119 ቁጥር 169 ጳውሎስ እንደዚህ ይላል፣ ይቅርታ ዳዊት እንደ ቃል አስተዋይ አድርገኝ ይላል። ኢየሱስ ክርስቶስ ጌታ ነው። ደስ የሚል ጸሎት፣ እንደ ቃል አስተዋይ አድርገኝ። ዳዊት ቃሉን ያነባል፣ ቃሉን ይሰማል። እዚህ ልክ ይሄ ቃል እንደሚለኝ አስተዋይ እንድሆን ባለአእምሮ እንድሆን እርዳኝ ብሎ ይጸልያል። ወገኖቼ እስካሁን ያነሳነው ሐሳብ አለ። ከእግዚአብሔር ቃል አንጻር አእምሯችን መታደስ አለበት። አዎ ጠላቶቻችንን መውደድ አለበት። አዎ ለሚያሳድዱን መጸለይ አለብን። አዎ የሚረግሙንን መመረቅ አለብን። ይሄ የእግዚአብሔር ቃል እንድንኖረው የሚያዘን አእምሯችን እንዲቃኝ የሚፈለግበት ህይወት ነው። ግን ይከብዳል። በዚህ ዓለም ስንኖር ስጋ ለብሰን በዚህ ዓለም ስንመላለስ የሚከብድ ነገር ነው። አዎ ይከብዳል። ግን የእግዚአብሔር ጸጋ አለ። ግን ጸልዮ እንደዛ ለመሆን ኃይልን መቀበል ይቻላል። ለዚህ ነው እንደ ቃልህ አስተዋይ አድርገኝ፣ እንደ ቃልህ ጠላቶቼን ወደ አድርገኝ፣ እንደ ቃልህ ለሚረግሙኝ መመረቅ እንድችል እርዳኝ፣ እንደ ቃልህ ለሚያሳድዱኝ እንድጸልይ እርዳኝ፣ እንደ ቃልህ ሰይፍ እንዳላነሳ እርዳኝ፣ እንደ ቃልህ እሳት ወርዳ ትብላችሁ እንዳለን እርዳኝ፣ ክፉን በክፉ እንዳላሸንፍ፣ አመፅን በአመፅ እንዳልገጥም፣ ጥላቻን በጥላቻ እንዳልገጥም፣ ተንኮልን በተንኮል እንዳልገጥም። ይሄ ነው የዳዊት ጸሎት፣ እንደ ቃልህ። ወገኖች ይህ ጸሎት የእኛም ጸሎት ሊሆን ይገባል። ለዚህ ነው መጽሐፍ ቅዱስ ዕብራውያን ምዕራፍ 4 ቁጥር 16 ላይ የሚረዳንን ጸጋ እንድናገኝ ይላል። እግዚአብሔር ጸጋ አለው፣ የሚረዳ የሚያስችል ጸጋ። ወገኖቼ የማቴዎስ መጽሐፍ በሰማይ ላለው አባታችሁ ልጆች እንድትሆኑ ጠላቶቻችሁን ውደዱ። የአባታችን ጠላቱን የሚወድ ነው። ስለዚህ የእሱ ልጆች እንድትሆኑ ይህን አድርጉ ነው የተባለ። እንደዛ እንድንመላለስ ጸጋው እንዲረዳን፣ ጸጋው እንዲያግዘን እንጸልይ። ኤፌሶን ምዕራፍ 1 ቁጥር 8 ላይ ጸጋውን በአእምሮ ሁሉ አበዛልን ይላል። የእግዚአብሔር ጸጋ በአእምሮም የሚበዛ ነው። ስለዚህ ይሄ ጸጋ በአእምሯችን እንዲበዛ ሁልጊዜ ምን ልንል ይገባል? ልንጸልይ ይገባል። በዚህ ጉዳይ ላይ የእግዚአብሔርን ፊት ልንፈልግ፣ የሚረዳንን ጸጋ ልናገኝ ይገባል። የመጨረሻ አንድ ጥቅስ ተናግሬ ጨርሳለሁ። ያዕቆብ ምዕራፍ 1 ቁጥር 5 ብዙዎቻችን የምናውቀው ጥቅስ ነው። እንደዚህ ይላል፣ ከእናንተ ማንም ጥበብ ቢጎድለው፣ ማንም ማስተዋል ቢጎድለው፣ ማንም አእምሮ ቢጎድለው ሳይነቅፍ በልግስና የሚሰጠውን እግዚአብሔርን ይለምን። እግዚአብሔር ይሰጣል። አሁን የተማርነው አይነት አእምሮ እንዲኖረን ያደርጋል። ማስተዋል፣ ጥበብ እንዲኖረን ያደርጋል። ስለዚህ ይለምን፣ ሳይነቅፍ በልግስና የሚሰጠውን ወደ እሱ ይቅረብ፣ እሱን ይለምን። እግዚአብሔር ምን ይለዋል? ይሰጠዋል፣ ይሰጠዋል። ምሳሌ ምዕራፍ 2 ቁጥር 5 እግዚአብሔር ጥበብን ይሰጣል ይላል። እግዚአብሔር ማስተዋልን ይሰጣል። ስለዚህ እግዚአብሔር ጥበብን ሊሰጥ ማስተዋልን ሊሰጥ ፈቃደኛ ከሆነ የኔና የናንተ ድርሻ ደግሞ በጸሎት ለመቀበል በፊቱ መምጣት ነው። የሚረዳንን ጸጋ እንድናገኝ፣ እንደ ባለአእምሮ እንድናስብ፣ እግዚአብሔር እንደሚፈልገው አስተሳሰባችን ተቃኝቶ በፊቱ መኖር እንድንችል በጸሎት እንቅረብ። ከእግዚአብሔር ቃል አንጻር አእምሯችን እንቃኝ። ከዛ አንጻር ተቃኝቶ መኖር እንድንችል የሚረዳንን ጸጋ እንድናገኝ ወደ እግዚአብሔር እንቅረብ። ያ ሲሆን በተቃኘ አእምሮ፣ ከንቱ ከሆነ አእምሮ ነፃ ወጥተን እንደ ክርስቶስ እያሰብን በታደሰ አእምሮ በምድር ላይ መኖር እንችላለን። መጽሐፍ ቅዱስ በእግዚአብሔር ላይ የሚነሳውን ከፍ ከፍ ያለውን የሰውን ሐሳብ ሁሉ እናፈርሳለን ካለ በኋላ አእምሮን ሁሉ ለክርስቶስ እንማርካለን ይላል። እንደዚህ የሚያስብ አእምሮ፣ እንደዚህ የሚመላለስና የሚኖር አእምሮ ሌሎችን አእምሮዎች ሁሉ ለክርስቶስ መማረክ፣ ወደ እሱ መሳብ፣ በምሳሌነት መጥራት ይችላል። ይህ እንዲሆንልን ጌታ ይርዳን። እንጸልይ። እግዚአብሔር አባት
በጌታ በኢየሱስ ክርስቶስ ያዘስከው እንድሆን እንድንሆንልህ የምትፈልገው የምትሻው ነገር እግዚአብሔር የዘላለም አባት በምኞት በሐሳብ ብቻ የሚታለፍ ሳይሆን በተግባር ሊኖርበት የሚገባ ነው። ይህ ደግሞ እንዲሆን ጸጋ አለ፣ ኃይል አለ፣ እርዳታ አለና ካንተ ዘንድ በጌታ በኢየሱስ ክርስቶስ ይህንን መልእክት የምንሰማ ሁሉ እንደ ቃል እንደ ባለአእምሮ እንድንመላለስ እግዚአብሔር የዘላለም አባት ሆይ ካይምሮ ከንቱነት ተጠብቀን በክርስቶስ ያለውን ሐሳብ የኛ ለማድረግ በታደሰ አይምሮ በዚህ ምድር ላይ እንድንመላለስ እንደ ቃል ሐሳባችን እንደ ሐሳብ ደግሞ ኑሯችን እንዲቃኝ በጌታ በኢየሱስ ክርስቶስም እንድትረዳ እግዚአብሔር የዘላለም አባት ሆይ አስተሳሰባችን ዛሬ በመንፈስ እንዲዋጅ እግዚአብሔር ሆይ እንድንነቃ በኢየሱስ ክርስቶስም ጸልያለሁ። አቤቱ የዘላለም አባት እግዚአብሔር ሆይ እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ እንደሚል ዛሬ በጌታ በኢየሱስ ክርስቶስም የተበላሹ ሐሳቦች በከንቱ ነገር የተሞሉ ሐሳቦች እግዚአብሔር ሆይ ከመልካም የጎደሉ ሐሳቦች በናዝሬቱ ጌታ በኢየሱስ ክርስቶስም በመንፈስህ እንዲቃኙ በቃልህ እንዲቃኙ መመለስ እግዚአብሔር ሆይ ከቃልህ አንጻር ራሳችንን መፈተሽ እንዲሆንልን በጌታ በኢየሱስ ክርስቶስም ጸልያለሁ። ጌታ ሆይ ይህንን የሰማንን ሁሉ በዚህ እውነት እንድትረዳን እንደዚህም እውነት እንድንቆም እንድታግዘን በጌታ በኢየሱስ ክርስቶስም ጸልያለሁ። እንደ ባለ አእምሮ እንድንኖር እርዳን በጌታ በኢየሱስ ክርስቶስም አሜን። እግዚአብሔር ይባርካችሁ። ተባረኩ።